ምንድን ነው የተደረገው? አማራና ትግሬውን ድቅቅ አድርጎ አባላው። ቂማስ መቼ እንኳን ሶሉሽን እንደሚገኝ አይታወቅም። ለምንድን ነው ታዲያ የትግራይ ልጆች ወጥተው ኦሮሞን የማይሳድቡት? አይነኩም። ለምን? የተሰራው ስራ በደንብ ተቀምሞ ስለሆነ ተቀምሞ አማራውና ትግሬ በደንብ እንዲባላ እንዲቆረጫጭም ስለተፈለገ የሚጠሉት አብይን ብቻ ነው። አብይንና አብይን ብቻ ነው። ከዛ አማራውን ነው የሚጠሉት። ለምን ብትሉ እሱ አንድ ግለሰብ ነው። የሚጠላው ግን ሙሉ 50 ሚሊዮን የአማራ ህዝብ ነው። ልዩነቱን ይኸው። በዚህ ነገር ላይ እኔ መጀመሪያ ጦርነት ሳይጀመር ፈጣሪ ምስክሬ ነው። የወልቃይትን ጉዳይ ቀስ ብለን ደርሳለን፣ ችግር የለም፣ አማራው በሰላም ይኖር። መጀመሪያ ጦርነቱ ከአብይ ጋር ብቻ ነበር፣ አያስፈልግም እያልኩ ስጮ ነበር። አሁን ያለው ጸብ፣ አሁን የሞተው የአማራው ልጅ ይኸው መልሶ አብይ ምንድን ነው ያደረገው? እነ እንትናን የፈታው እያየን፣ ማንን የፈታው? ይኸው እያያቸው እነ አቦይ ስብሐትን ብትል አባይ ወልዱን ብትል በደንብ አድርጎ ፈታል። አይን እያየ አይናችን እያየ ማለት ነው። ስለዚህ የተፈለገው ስራ ተሰርቷል። አማራና ትግሬው እንዲባላ ተፈልጓል፣ ተሰርቷል። እስከ ወዲያኛው የማይፋታ ጸብ ላይ ደርሰናል። መሬቱ ያለው እኮ ኢትዮጵያ ነው። ወልቃይት ያለችው እኮ ኢትዮጵያ ነው። በአማራና በትግራይ መካከል ነው ያለው። የአማራው ርስት እንደሆነ ድፍን የትግራይ ህዝብ ያውቃል። ግን የምርጥ ቦታ ነው። ብዙ ነገር የሚሰራበት ቦታ ነው። ይቅርታ አድርጉልኝ፣ ትግራይ ምድር ላይ ምንም ለም መሬት የለም የለም። ተፈጥሯዊ ምድሯ ለእንትን አላመቸም፣ ለግብርና የሚያመች መሬት የለም የለም። ስለዚህ የሆነ መሬት መውሰድ ነበረባቸው። ይህን ደግሞ መንግስት አድርጎታል። የማ የህወሓት መንግስት አድርጎታል። መውሰድ ነበርበት ከአማራው ወስዶታል። ከመውሰድ ይልቅ መስራት ይችልበት ነበር፣ አልተከለከለም። ግን ጉልበቱን ለማሳየት ስለሚፈልግ ማለት ነው። አማራን ሰብሬዋለሁ፣ ቀብሬዋለሁ የሚል አስተሳሰብ ስለነበረው አማራን አንገት የማስደፋት ስራ ስለነበረ እንጂ ወልቃይት ጉዳይ ሆኖ አልነበረም፣ ራያ ጉዳይ ሆኖ አልነበረም። አማራን ምን ማድረግ አትችሉም። ወሬ ብቻ፣ ጉራ ብቻ። ምን ማለት ነው የሚፈልጉት? የሚያስቀምጡት ሰው ግን ለእነሱ የሚያመች ሰው አድርገው ማለት ነው። አሁንም የተቀመጡት ሰዎች ለአብይ አማራ ክልል ላይ ስቲል አሁን ድረስ ለዚህም ያደረገን እኛ የማይቆረቆራቸውም የአማራ ሕዝብ የወከላቸው ባለስልጣናቶች አይደሉም። በነገራችን ላይ ያሉ የተቀመጡ ምክንያቱም ለአማራ የተቆረቆሩትንማ በደቂቃ ሲገድሏቸው ራሳቸው በመርዝ እንትን ብለው ከምድር ገጽ ሲያጠፏቸው አይተናል። ስቲል አሁንም ቢሆን ሩቁን ተውና እዚህ ቲክቶክ ላይ ራሱ ስለ አማራነት የሚቆጨንን የአማራነት ፓወር ያለንን ሰዎች ምን አይነት ጫና እንደሚያደርጉብን እያየሁት ነው። በራስ በትክክል የሚያደርጉብን ጫና አንድ የትግራይ ልጅ ዘር ተሳድቤ አይደለም፣ ማንም ጓደኞች ያውቃሉ። የኦሮሞንም ልጅ ኦሮሞንም ተናግሬ ጠልቼ አይደለም፣ ብዙ ጓደኞች አሉ። ግን ሰውን የሚቀሰቅስ ፓወር ከሰዎች ጋር ማንም እንትን ያለ ነገር ስላለ በተለያየ መንገድ ጫና ሊያደርጉ፣ ይሄ ራሱ ደካማነት ነው። አሁንም ቢሆን የአማራ ልጅ መስራት ያለበት አማራ ክልል መጀመሪያ ነው። አሁን አብይ አህመድንም ከማለት ከመጠየቅ በፊት ሽመልስ ይብሳንም ከመጠየቅ በፊት ህወሓትንም ከመጠየቅ በፊት አማራ ክልል ውስጥ የአማራ አስተዳደር ሆኖ የተመረጡ ባለስልጣኖች ምንድን ነው ስራቸው? ምን እያደረጉ ነው? በእኛ ሞት እንደው ምን ዝም አደረጋቸው? የእኛ ደም መፍሰስ ለምን አላመማቸውም? ለምን ሳቆረቆራቸው? ዜናውን ሊያስሩ እየያዙ ልቀቁኝ እያሉ አይደል? ዘመነ ካሴን ለማሰር ስንት ነገር እየተፋለመ ስንት ነገር እየተፋለጠ ያለ ስለ አማራው ማንነት እንዴት አድርጎ አንዱን እያለ የሚሰብክ ወንድም ምንም ሌላውን በጥላቻ ያልተነሳ ልጅን ምን እያደረገ ነው? አዴፓ ለአማራ የሚሰራውን አስለቅሞ ባዶ ማድረግ ነው ስራቸው። አስለቅሞ ዜሮ ማድረግ ነው። እያንዳንዱን ብታያቸው እኔ አገኘው ተሻገርን ብታይ ስለ እንትና ምን ሲል እንደነበር አውቃለሁ። ስለ መለስ አንተ ፈጣሪ ምስክሬ ነው፣ በዓለም ላይ የገዛ ዘሮቹ እንደዛ አልመሰከሩለትም። የመለስን ኃያልነት፣ የመለስን አስተሳሰብ፣ የመለስን ማንነት እንደ አገኘው ተሻገር የመሰከረ ሰው የለም።
ማንም በዚህ ምድር ላይ ለመለስ እንደዛ የመሰከረ ሰው የለም። ያ ሰውዬ ነው እንግዲህ አሁን መጥቶ ደግሞ ስለ አብይ መሰክርልሃል። ተመሳሳይ ነገር የሚሰሩ ሰዎች እንደዚህ አይነት ሎሌዎች ናቸው። አማራን የሚያስገድሉት፣ አማራን የሚያስጨርሱት፣ አማራን የሚያስፈጁት በሚያሳዝን ሁኔታ አማራን የሚጫወቱበት በዚህ ምክንያት ነው። ስለዚህ አማራ ያልፈለገው ህዝብ፣ አማራ ያልመረጠው አስቀምጠው አማራ ክልል ላይ እንዳልኳችሁ አሁን ታያላችሁ። ወንድሞቻችን ጠብቁ፣ ፋኖን ጠብቁ። ፋኖ ሀገር የሚጠብቅ እንጂ አሸባሪ ሆኖ አያውቅም። አይዲያም የለውም። ቆራጣ ካርታ ይዞ የሚሽከረከር ፋኖ ካለ እኔ አንገቴን ሰጣለሁ። ኢትዮጵያን አልወድም፣ ኢትዮጵያን አልፈልግም የሚል ፋኖ ካለ አንገቴን ሰጣለሁ። በሀገሩ የማይደራደር ለወገኑ እህቴ የተደፈረች፣ ወንድሜ ተገደለብኝ፣ ህጻናቶች ሞቱ፣ ሽማግሌዎች መጡ፣ ርስታችን ተወሰደ ብሎ የሚፋለም እንጂ ፋኖ ሆኖ ቆራጣ ካርታ ይዞ አማራን ነፃ ለማውጣት ነው ወይም አማራ ክልልን ለመመስረት ነው ብሎ የሚል አንድም ፋኖ የለም። ይሄ ነው የሚያሳዝነኝ። ከሌሎቹ ኮምፔር ስናደርግ እንደዛ አይነት ማንነት የለንም። ያንን ግን ይክዱታል አብዛኛዎቹ። እኔ ግን አንድ ጥያቄ ምን አለ መሰለኝ፣ ለምሳሌ የአማራ ልጅ እስካሁን ድረስ በየትኛውም ቦታ ኢትዮጵያዊነን እያለ ነው እየሞትም እየተጠላን እየተገደልን ያለ። እስቲል አሁን ድረስ የመጣን ጦርነት ራሱ የአፋርና የአፋር የአማራ ልጆች ኢትዮጵያ ተነካች ብለው ከአሜሪካ ድረስ ሁሉ የዘመተው የአማራ ተወላጅ ነው። ይሄ ባለበት ጦር ሜዳ በአሁን ሰዓት ራሱ ገና ሁለት ወር ሶስት ወር አልሆንም፣ ወንድሞቻችን መስዋዕትነት ከፍለው ጦር ግንባር የገቡ ወንድሞቻችን እግራቸውን ተመተው እጃቸው ላይ የተለያየ ሰውነት ቦታቸው ላይ የጥይት ቁራጭ ተቀምጦ ሳይወጣላቸው ቁስላቸው ሳይድን ሙሉ የአማራ ክልል አሸባሪውና ወያኔ ሳይወጣ አፋር ክልል ጦርነት ሳያልቅ ኢመደበኛ ብሎ ህዝብን መፈረጅ፣ ከጦር ግንባር አብሮ የቆመልህ አዲስ አበባ ሆኖ ነጠላ እያራገበ ድረሱልኝ ብሎ በሬውን እየሸጠ አረብ ሀገር ሆነን ተቀምጠን ያስታጠቅናቸውን ወንድሞቻችንን ይህ መደበኛ ነው ብሎ ማለት ምን ማለት? እዚህ ጋር እኮ ነው ነገሩ። እኔ አሁን የትኛው መንግስት ነው ያለው? እኔ አሁን እኔ እንደ አንድ አማራ ልጅ መንግስት አለ ብዬ አላምንም። መንግስትም 11 ዓመት የለፋሁበትን ቤቴን አዘርፍ አረብ ሀገር ሁን የሰራሁት ቤቴ ተዘርፏል። የትኛው መንግስት ነው? እኔ ከዚህ በኋላ ከአላህ ሱብሃነሁ ወተዓላ በታች ማምነው ፋኖ ነው። ይህን ስላልኩ ለምን ያማቸዋል? በትክክል እዛ ከፈጣሪ በታች ያለን እኛ አሁን የምመካበት ያለ ፋኖ። ስለዚህ በፋኖነቴ ከመጣ ወይ ይኖራለሁ ወይ ይኖራል። እኔ በእውነት ነው ማዝ ነው ማዘን ካለባችሁ ስራውን ያልሰራው የአማራ ክልል መንግስት ነው። ስራውን ያልሰራ በፊትም ያልሰራው የአማራ መንግስት፣ አሁንም ወደፊትም የማይሰራው የአማራ መንግስት ነው። መቼም የማይሰራው አብይንም መውቀስ ማቆም መቻል አለብን። የራሳችንን ነገር እንዳልኩ ነው። ፋኖ እያለ በየቴሌቪዥኑ መግለጫ ሲያሰጥ ቆይቶ ፋኖ አይበገሬው አንበሳው እያለ ሲል ቆይቶ አሁን ደግሞ ኢመደበኛ ብሎ ስም ይሰጣል ስንት ነገር ሲል ቆይቶ። እንደዚህ ነው ፖለቲካ በጣም በሚያስጠላ ሁኔታ። እኔ ራሱ አሁን ለምሳሌ ኧረ በዚህ ሰዓት እንኳን አብይን አትናገር ይሁን አብይን ተው ተብዬ ነው የተወኩት። በዛ ጦርነት ሄደ ገለመሌ ሲባል ማለት ነው ተው። ምክንያቱም መጠየቅ ያለ ሀገር ከዳነች በኋላ ነው አብይን የምንጠይቀው። ከዛ በፊት ግን ይሄን ነገር እናቆይና ሀገር እናድን ተብሎ ሙሉ ጓደኞች የሆኒ ፕሊስ አንተን ይሰማሃል ሰው። ስለዚህ አንተ አብይን ካሉን ግን ምን ህወሓት መጣ ኢትዮጵያን ልታጠፋ ነው የሚል ነገር ነው ይዘው ይመጡት። እሺ እንደሱ ከሆነ አብይ እናግዘው። ሳምንት ሳይቆየው ጉዱን ይዞ መጣ። እኔም አልሰማውም አለ። ኧረ እኔ ራሱ አልሰማውም ሲፈቱ ደንግጫለዋል። ከዛ ማስተባበያ ሰጠ መጥቶ ደንግጫለሁ ያልኩት እኮ
ሌላ ጉዳይ ነው፣ እንዴት እንደዚህ ሊሆን ቻለ ብዬ ነው የደነገጥኩት ብለው ማስተባበያ ነገር ሰጠ። አዲስ አበባ ላይ ሌላ አጀንዳ ይዞ መጣ፣ የሃይማኖት አጀንዳ፣ ምንም ያልታሰበ አጀንዳ ይዞ መጣ። በየጊዜው አጀንዳ ይሰጠዋል። ልክ ስለ ሀገር ጉዳይ መጠየቅ ሲጀመር የሆነ አጀንዳ ይዞ ይመጣል። ሀገርን እንድትጠይቅ በጭራሽ አይፈለግም። የንጹሐንን ደም እንድትጠይቅ በጭራሽ አይፈለግም። አማራው አሁንም ወደፊትም የሚበላው በአማራ ማስተዳደር። ለነገሩ ሙሉ የአማራ ልጅ አዴፓን የሚፈልግ አይደለም። እግዚአብሔር ይስጣችሁ።